እቺ ምንድን ነች? የቷ? እቺ እቺ ምላጭ ነች። እቺ መጣበቂያ ነች። እቺ መጣበቂያ ነች። እቺኛ ምንድን ነች? እቺ ፓርት 120 ዝም ብሎ መሸፈኛ። አይ ዝም ብሎ መሸፈኛ እንት ማለት ነው። ያኛው ነው ማቀባበያው? ማነጣጠሪያ። እቺ ማነጣጠሪያ ነች። ማነጣጠሪያ ነች። አናት እንትለዋለን። እስከ 100 ሜትር ድረስ ይሄዳል አልከኝ? አይ እኔ እስከ ወርቀት ይሄዳል። 3 4 ይሄዳል? ይሄዳል አይደለ? ያውን ጥይቱ ስንት ነው እዚህ? 12 12 ጥይት ነው የሚዘው? 12 ጥይት አው በውስጡ ይዛል በዚህ ውስጥ። በውስጡ ይሄን ነው የሚወጣው። አንድ አቀባብለ ነው የምትተኩሰው? አው አቀባብል የከዚያው ደንና ብቻ እየሰጡ ብቻ ነው ተኩሰው። አው ስለዚህ የመባረቅ እድሉ ዝቅተኛ ነው። አው መቆለፊያ አይባርቅም። ይሄ መቆለፊያ አለው አይደል? አው እቺ እኮ ነች። እቺ እኮ ነው። ያውን ገበያ ላይ ስንት ነው እዚህ? እዚህ ሳይሆን 15 ነው ያና ታው 15 ታያ ታው እንጂ ክላሽ 20 ሺህ ነው። ክላሽ ባሽዋተም አንድ አራት ይባላል። እዚህ ጋር ከተኮሰ 20 ሺህ ብር። ጥንካሬው እንዴት ነው ግን? ይበተናል ይባላል። አንዴ ሲተኮስበት ነው ውሸት ነው። ይለያያል ይለያያል። ካርታም ይጎርሰው ነው።